زمان زماني إليه زمان زماني ألمي أنا في رمضان مكينا شو ما كان أجر ما كان ألاله فنومي كليني تشينا منا ما كان ألال ما لين أنت على ما لين أنت أصلا ما كان أصلا الله مصل أي مزيج بيجي أما تقول لي أنت شيء يا ربنا الله يداش الله رمضان أجل الله يا إستاش በጣም ጥሩ ነው እዳታቸው በጣም ደስ ብሎኛል በጣም እናመሰግናቸዋለን ለመጪው ረመዳንም ሁሉ ነው እንትን ይያናለው ዛሬውም አሰናግ ማሰናግዱት ዛሬም በጣም ብርቱ አላህ ጀዛውን ይስጣቸው አላህ ጥሩ ረህመቱን ይስጣቸው እንጀራቸውን አላህ ከፍ ያርጋቸው ጥሩ ረህመት አላህ ይስጣቸው አው ለመጪው ሁሉ በርቻ ሁሉ ለምረዱትን ይምረዱትን አላህ አያሳጣቸው ከተረጅነት ወተን እኛም ረጂ እንድንሆን አላህ ያድርሰን ያድርገን ብራማቲ ካያረም ራሚን አላህ ወሰደ እኔ ማጀም እኔ ማሰገናለሁ አራታ በሰላም ድረስ አዝ አላህ ይስጣችሁ አይስጣችሁ አማታማት በሰላም ድረስ አህለን ያ ረመዳን شكرا القرآن.